ትደርስልኛለህ? ቁጭ ማለቴ ከሆነ ያናደድሽ መነሳት ይችላል። ቆሜ ልጠጣልሽ? ጥርስ ይርገፍ እንዳለለ በሱስ ጨርሰዋል። ደግ አደረኩ። ቤት ቁጭ ብሎ ተዘብዝፎ ሆኖ ሚስተር ታመጣችሁን ቁጭ ብሎ መቀለብ ነው አይደል? ላንተ ደግ ማድረግ ማለት አሁን ወጥረከትሽ። እኔ ምለው እኔን በዚህ ደረጃ ለመናገር ቆይ አንቺ ማን ስለሆንሽ ነው? እዚህ ቁጭ ብለህ እኔ ላይ ከምደነፋ እስቲ እንደ ወንዶቹ ወጥተህ ስራ ስራ። ለምን እሰራለሁ? ምን አጣሁ ብዬ ምን አጣሁ? ምን ቸገረኝ? ለነገሩ ይሄ የማይነጥፍ የቤት ኪራይ ያለልህ እንዴት ብለህ ትሰራለህ? ይሄ ነበር የቀረሽ። ብለሽ ብለሽ ደግሞ በገዛ አባቴ ቤት ማዘዝ አማረሽ። ትሰማለህ? ይሄ ቤት የሁለታችንም ነው። ብሩን ደግሞ ብቻ ማዘዝ አትችልም። ቆይ እንደዚህ ከምትጨቀጭቅኝና ከምትነተርክኝ ለምን አትፈችኝም? እንዲሁም ልንገርሽ፣ ከዚህ በኋላ አይንሽን ማየት አልፈልግም። አስጠልተሽኛል። ቆይ እሺ፣ እኔ ምን አደረግኩኝ? አማረ፣ ቤቴን፣ ህይወቴን፣ ትዳሬ ማለቴ ነው ለእኔ? ይሄ ለእኔ ይገባኛል? ለአማረ እውነቱን ንገረኝ። በቃ ትነፋርቂ። ጸቡን እኮ የጀመርሽው አንቺ ነሽ እንጂ እኔ አይደለሁኝም። በቃ ዝም በይ። ሰላም ሜሪ፣ ደህና ነሽ? ሜሪ፣ ክላስ እንዴት ነው? አሪፍ ነው። ትጣልታችሁ ነበር አይደል? አይ ምንም አልተጣላንም። ያው የባልና ሚስት የተለመደ ጭቅጭቅ። ይልቅ አንቺ አረፍ በይና የሚበላ ነገር ቀባምሽ። እህቴ ወይ ሜሪ፣ ቁጭ በይ አረፍ በይ። ቦርሳሽ መስክ አሚሽ ወይ ሜሪዬ። ቆይ ለምንድን ነው በቀን የምትጠጣው? ማታ ማታ ማጅራት መቼዎችን ፈርቼ ልበልሽ? ትቀልዳለህ አይደል? እህቴ እኮ ሜሪ። ግቢ ወደ መኝታ ቤት። ምን እንደሚያናድደኝ ታውቃለህ? የእኔ ሳያንሰኝ እቺ ምስኪን እህቴንም እዚህ ነገር ውስጥ ጨምሬ ማሰቃየቴ ነው የሚያናድደኝ። እኔ ማንንም አላሰቃየሁ። ሴትዮ ተሰቃዩ የምትይ ከሆነ ደግሞ ያው በሩ መንገዱን ጨርቅ ያድርግልሽ፣ መሄድ ትችያለሽ። ፓራሳይት ፓራሳይት ነሽ፣ የሰው ፓራሳይት። የባልሽ ሳያንስ እኔም ሸክሞኝ ያስጨነቅኩሽ አይደለም? ሜሮን፣ ሁለተኛ እንደዚህ እንዳትይ። ደግሞ አርፈሽ ትምህርትሽን ተማሪ። በባልና በሚስት መሀል እንደዚህ አይነት ነገር ሁልጊዜም የተለመደ ነገር ነው። አዎ፣ ግን የእናንተ እኮ ታዲያ በየቀኑ ሆነ። እንደ ረበሽንሽ እኮ ይገባኛል፣ ግን ወስጄ እንኳን ማስቀምጠሽ ቦታ እንኳን የለኝም። ምን ላድርግ ሜሪዬ? እኔን አልረበሻችሁኝም። እንዲሁም አሚሽ ለእኔ ጥሩ አመለካከት ነው ያለው። እኔን እያስጨነቀኝ ያለው የእናንተ ጉዳይ ነው። ያውም ዞሮ መጨነቅሽ እንደሆነ አልቀረም። ሌኒ ብርቱካን፣ እንደው ምን አይነት ጠማማ እድል ነው ግን እንደው እዚህ ሰውዬ ጋር ወስዶ ይጣለ። እድልሽን ማማረሩን ትተሽ ወደ መፍትሄው መግባቱ ይሻል። ቆይ እሺ፣ ምን ላድርግ ሜሪዬ? ከዚህ በላይ እሺ፣ ቢያንስ ስራ ትስራ፣ ቢያንስ እንኳን ሱስህን ተው አልኩትኝ። ይኸው እሱ ግን እንደምታየው አንዴ መጠጡን፣ አንዴ ሲጋራውን፣ አንዴ ጫቱን በተራ በተራ ሲያፈራርቀ ይውላል። አይዞሽ በቃ እህቴ፣ በቅርቡ ሁሉም ነገር እንደሚስተካከል ተስፋ አለኝ። ብቻ አንቺን ዳር ላሲዝ እንጂ ሌላ ወዳ ገብስ ነው። የኮሌጅ ክፍያሽ ደርሷል አይደል? አዎ እህቴ። አንቺ እኮ እምቢ አልሽኝ እንጂ እኔ ማታ ማታ እየተማርኩኝ ቀን ቀን መስራት እችል ነበር። ስንቴ ነው እንደዚህ እንዳትይኝ አልኩሽ? ቆይ እኔ ለአንቺ ለኮሌጅ የምከፍለው አጥቻለሁ ብዬሻለሁ? እሱም አላልሽኝም። በቃ አርፈሽ ትምህርትሽን ተማሪ። እንዲሁም እዚህ ከሚከራዩት ቤቶች አንዱን እንዲያስለቅቅልሽ እነግረዋለሁ። እዛ ብቻሽን ሆነሽ ትማሪያለሽ። ቢያንስ ለአንቺም ከእኛ ጭቅጭቅ ውጭ ስትሆኝ ለማጥናት የሚመችሽ። እንደዛ ስላረግሽ አይምሮ የሚያርፍ ይመስልሻል? የኔ ሳያንስ፣ አንቺንም አሰቃየሁሽ አይደል ሜሪ? እባክሽ እንደዚህ አትበይ። እኔ ምንም አልሆንኩም። እኔ የማስበው ለአንቺ ነው። አይዞሽ የኔ ትንሽ ለት። አንቺ ብቻ ተመርቀሽ ተምረሽ ጨርሰሽ
ጥሩ ደረጃ ደረጃልኝ እንጂ ያኔ እኔ ሁሉም ነገር ይስተካከልልኝ። ብቻ አንቺ እስከዛ ትምህርትሽን በገባው ተማሪልኝ እሺ? እንዴ ሜሪዬ፣ ይሄ መገላለጥ እንዴት ነው? አልበዛም? ግባ በልሽ፣ በሩ ላይ አትቁም። እንዴ መግባቴማ መች ይቀራል ብለሽ። እና ታዲያ ጥናት እንዴት ነው? አሪፍ ነው። ዛሬ ደግሞ አምሮብሃል። እውነትሽ ነው? ምን የተለየ ነገር አለ? እንደዚህ አምሮብኛል ማለት ነው? ማለት ሳትጠጣ ስትቀር እና ሳትሰክር ስትቀር ያምርብሃል ለማለት ነው። ስቅምስ እንዴት ነው? ያምርብኛል? ይሄ ነገር ለጥናት በጣም አሪፍ ነው ሲሉ ሰምቻለሁ። እኔ የሚጀመርኩት ለጥናት ብዬ ነው። ይቅርታ አድርግልኝና ሚሽን ኢየሱስ ጥሩ አይቻላል። ሜሪዬ፣ ሳትቀምሺው አሪፍ ይሁን አይሁን በምን ታውቂያለሽ? አንቺ እጅ ነሽበት። እንድቀምሰው ብቻ ባልሆነ እየሰጠከኝ ያለከው። ኧረ ፈርሶን ሜሪዬ፣ ምንም አይልሽ የሚያዥው። ታይዋ በተወደደ ጫት ማን ይለምንሻል? እህትሽ የለችም እንዴ? ማለት ሚስቴ ማለቱን አፍረግ ነው ሜሪ? ያው እኔ እናንቺ በዚህ ጉዳይ እንጨቃጭቅ። ይልቅ ይኸውልሽ እሱን ነገር ተይና ተነስተሽ ቡና ፊል። እሱን ነገር ካላስቀመጥ ግን አላፈላልክ። ተይ ሜሪ፣ ቡና ሻምሮኛል እኮ። አስቀምጠውና ፈላለሁ ሜሪ። እሱን ነገር ከመለኮስ ለምን አንዴ ሊወጣ አንድ ጊዜ ብቻ ዛሬም ተኝተህ ነው የምትለው? ቁጭ ብሎ ከመዋል አይሻልም? እሱማ ሲጠጡ ሲያጨሱ ምናምን ከመዋል ተኝቶ መዋል ይሻላል። ይልቅ ቡርቴ፣ የቤት ኪራይ ስቀበል የምሰጥሽ የማትፈልጊው የሆነ ብር ካለሽ አበድሪ። ባጭሩ የለኝም። በረጅሙስ? ሞትበት ብዬ የምሰጥህ 5 ሳንቲም የለኝም። ደግሞ የቤቱን ወጪ እንዳለ የምችለው እኔ እንደሆንኩ ታውቃለህ። አውቃለሁ። አሁንም ደግመሽ አሳወቅሽ። ግን ገንዘብ ያስፈልገኛል። የለኝም አልኩ እኮ። ለራሴ የሜሪ ኮሌጅ ክፍያ ደርሶብኛል። አንተ ትቀልዳለህ። እና ተኝተዋል እያልሽኝ ነው? አልሰማልከኝ እንጂ እኮ ወጣ ብለህ ስራ ፈልግ ነው እኔ የዘወትር ልፍለፋይ። በነገራችን ላይ ከሚከራዩ ቤቶች ውስጥ አንዱን ሜሪ እንድትገባበት ፈልጌ ነበር እኮ። ተከራይ ያስለቅቃል? አዎ፣ የባለቤቴ እህት ልገባ ስለሆነ ቤት ፈልግ እንለዋለን። ችግር አለ? ከከፈልሽላት ምንም ችግር የለው። አይነት ፍጡር ነህ። ይልቅ ቡርቴ፣ የአንደኛዋ ተከራይ ወሯ የሚያልቀው በሚቀጥለው ሳምንት ነው። ከወዲሁ ቀብዶን የምትከፊላት ከሆነ ይቻላል፣ ምንም ችግር የለው። ናትህን ብልዱ ደስ ባለኝ። አማረ ሜሪ እኮ ናት። በቃ እሺ፣ ስቀልድ ነው ስቀልድ ነው። በቃ ቡርቴ አትናለች። እና አሁን ብሩን አትሰጭኝ? የለኝም የለኝም አልኩ እኮ በቃ ነው ብርቴ። እኔ ከአንቺ ጋር ምን አጨቃጭቀኝ? ችግር የለው ችግር የለው። ሂድ ሂድ። እሺ፣ ቴሌቪዥኑንም ሸጠው፣ ፍሪጁ፣ በቃ የቤቱ ዕቃ እንዳለ ጨርሰዋል። ሸጠው። እሺ አምላኬ፣ እባክህ ትዕግስት ውስጥ እህቴን ነገር እንኳን ደህና ቦታ አስገባት። ክላስ እንዴት ነው? እስካሁን አሪፍ ነው። ከዚህም በኋላ አሪፍ ይሆናል። ለአምሽ ከተከራዮች አንዱ እንዲያስለቅቅልሽ ነግሬው ተስማምቷል። እኔ ግን ሌላ ሀሳብ አለኝ። ዝም ብለሽ ነው እኮ እንጂ እኔ እዚሁ ከእናንተ ጋር መኖር እችላለሁ። አይ እዚህ ቤትማ መሆን የለብሽም።
ባይሆን ከእኔ ብዙም ሳትርቂ እዚህ አካባቢ ልከራየልሽ አስቤያለሁ። ማለት ጭራሽ ከዚህ ግቢ ወጥቼ? ብዙም እኮ አትርቂም፣ እዚህ አካባቢ እኮ ነው። ባይሆን የሚያስፈልግሽን ነገር ምግቡንም ምኑንም ይዤልሽ እመጣለሁ እኔ ራሴ። እንደሱማ በፍጹም አይሆንም። እሺ፣ እንደዚህ ካልሆነ እኮ ትምህርትሽን መማራችን ብዬ እያስቤ ነው ሜሪ። እኔ እኮ ምንም አልሆንኩም። ውጤቴንም ደግሞ ብታየው እስካሁን ድረስ አሪፍ ነው። አልሽሽ፣ እዚህ ግቢም ቢሆን ግን የራስሽ የሚሆን ክላስ ያስፈልግሽ። እሺ፣ ሌላ የጎደለሽ ነገር አለ? እስካሁን ምንም የጎደለ ነገር የለም፣ ሁሉንም አሟልተሽልኛል። ትባባችሁ እየተሰራራችሁ ነው፣ እየተሰራራችሁ። ጭራሽ አምቡላን እንደ ደህና ነገር ሰፈር ለሰፈር ይዘህ ትሽከረከራለህ። ይኸውልሽ፣ እኔ ሜሪን ስለማከብራት እሷን ፈርቼ እንጂ ለዚህ ስድብሽ ተመጣጣኝ የሆነ መልስ ሰጥሻለሁ። እሺ፣ አሁን ግባ እናተኛ። ግባ እናተኛ? ቀን እኮ ነው። መቼ መሽ? መሽቶም ተከልክዬ የለን። ሜሪዬ፣ ማዕቀቡ እኮ ተጣለ። እህትሽ እና እኔ አንድ አልጋ ላይ ብንተኛም ማዕቀብ ተጣለ። ምንም የለም፣ ወፍ የለም። አሚሽ እባክህ አሁን ግባ እናተኛ። ስካሩን በእንቅልፍ ያልፍልሃል። ግባ እናተኛ። አንቺ ካልሽ አይደለም ወደ ቤት ገደልም የሆነ ገባ። ልትወርቅብኝ ነው እንዴ? መውደቁማ ድኖ ቀረ። አሁንማ እንደዚህ ጠልተሽኝ እንደዚህ ጥለሽኝ ትቀሪ መስሎሽ? ጠብቂ፣ አገኝሻለሁ። እህቴ ደፈርሽኝ አትበይኝና ከአሚሽ ጋር አንድ ላይ መተኛ ተቁማችኋል? የትም መሸታ ቤት ከማንም ጋር እያመሸ እየመጣ እንዴት ብዬ ነው ከእሱ ጋር የምጋደመው? ማለት ሌላ ሴት ምናምን ለምዷል እያልሽኝ ነው? ያሉኝን ነው የነገርኩሽ። እልቅ እሱን ተይውና ፀጉርሽን ነው የምጨርስ። ሜሪ አንቺ ክፍል ስመጣ ዛሬ አዲስ ነው። ሜሪ ቆንጆ ሜሪ፣ ደስታው የጋራችን ምን ልናደርግ ነው?
እባክሽን ጠጪ እንት እባክሽ ትንሽ ጠጪና እንዴ ያደረግሽን ሰው እንዴት እንደምበቀል ነሳይሻል። አማረ እኔ ነኝ አርገኛ አማረ የህቴን ህይወት እንዲህ እንዳበላሸው ያንተንም ህይወት ሳላበላሸው ብቀር እኔ ብርቱካን አይደል። ብርቴ እባክሽ ይቅርበኝ፣ አስቤ ያደረኩት ነገር አይደል። መጠጥ አሳስቶ አማረ ሜሪ እኮ እንደ እህት ነበረች። ቃሉ ግን መኝኝ ይክሳታል። እሷ ይቅር ትበለኝ እንጂ በምችለው ሁሉ ለመካስ ዝግጁ ነው። እስኪ ድምፅህን ቀንስ። ደውዬ የጠራው እኮ ኖሯችን አደባባይ እንዳይወጣ ብዬ ነው። እሺ፣ ለአንቺም ቢሆን ባሏ እህቷን ደፍሮ ታሰረ ቢባል ለሞራልሽ ጥሩ አይደለም። አዎ ልክ ነሽ። ለነገሩ ጥፋቱ ያንተ ብቻ አይደለም፣ እኔም ጥፋት ነኝ። አንቺ ደግሞ ምን አጠፋሽና የምትጠየቅ? አብረን እንተኛ ስትለኝ መከልከል አልነበረብኝ። ቢሆንም እህትሽ ላይ እንደዚህ አይነት ግፍ መፈጸም አልነበረብኝ። ብርቴ እውነቴን ነው፣ ተጸጽቻለሁ። ግን ቆይ ይቅርታ የምታደርግልኝ ይመስልሻል? አላቅም። እማውቀው እህቴን ከባድ የስነ ልቦና ችግር ውስጥ እንደከተትካት ብቻ። እሺ ቆይ አሁን ምንድን ነው የምናደርገው? እሷን በደንብ ስላሳመንኳት ምንም አታስብ። አሳምኛታለሁ። ምን ብለሽ ነው ያሳምንሻል? አንተን መክሰሱ ለእሷም ሆነ ለእኔ ምንም ጥቅም እንደሌለውና ከመጠጡ በላይ ደግሞ እኔ አልጋ መለየቴ አንተን እዚህ ችግር ውስጥ እንደከተተ ነግሬያታለሁ። ብርቴ እንዴት እንደማመሰግንሽ አላውቅም። አሁን እሷ መኝታ ቤቷ አረፍ ትበል፣ የሚያስፈልጋትን ነገር በሙሉ እኔ አሟላላታለሁ። አንተን ካየሽ ጥሩ አይመጣም። ያው እውነታውን ለመቀበል ጊዜ እንደሚፈጅባት ታውቃለህ። አዎ ምን አይነት ድንጋይ ራስ ነው? ምንድን ነው ያደረኩት? ፈጣሪ ሆይ በዚህ ምስኪን ላይ ምንድን ነው የጨከንኩባት? አማረ ከዚህ በኋላ ሁሉም ነገር እንዲስተካከል እፈልጋለሁ። ስለ እኔና ስለ አንተ ነው እያወራ ያለሁት። ብርቴ የዛሬን ብቻ ማረኝ እንጂ ከዚህ በኋላ መጠጥ የደረሰበት አልደርስም። ይኸው ቃል እገባልሽ። ለምን መኝ ሁልሽ ከዚህ በኋላ ማንኛውንም ስራ እየሰራው አንቺና እህትሽ ተንከባክቤ አኖራችሁ። መቼም እህቴ ላይ ካደረስከው በደል በላይ ይሄ ውሳኔ እንደማያስደስተኝ ታውቃለህ። አውቃለሁ። ይሄ ነገር ለሁለታችንም ከባድ እንደሆነ አውቃ። በቃ አሁን ወደ ቤት ግባና ሻወር ውሰድ፣ እኔ እዚህ ትንሽ አረፍላለሁ። ያደረገ ሰው ምን እንደሚገባው ታውቂያለሽ? ቅጣቱ ምን እንደሆነ ለማወቅ እስኪ ሆነሽ ጠብቂ። እህትሽ በጣም ትወድሻለች። ብዙም ደስ አላለኝ። ስህተቴን ያረምኩ ስለመሰለኝ ነው እንጂ ከፈለክ ሊቀር ይችላል። ጥፋተኛው እኔ። ስለምን ስህተት ነው የምታወሪ ብርቴ? እኔም እኮ
ይምጣ እንጂ ላንተ የሚሆን ጊዜ አለ። ቆይ ሜሪስ? አታስብ፣ ክፍሏ ናት። ለምን ይመስላል ይሄን ሁሉ ፕሮግራም እዚህ ያዘጋጁት? እሷን ላለመረበሽ ብዬ። ይቅርታ፣ እኔ ለዚህ ነገር ዝግጁ እንኳ አይመስለኝ። እስቲ እቺን ጠጣባት። ገባኝ፣ የሆነ ነገር አድርጉበት መስሎ ነው። ለምን እንደዚህ ታደርጊያለሽ ብርቱካን? ትጎዳኛለች ብለህ ብለህ ካሰብክ ያው ፈትሸኝ። ምንም ነገር ያስኩት ነገር የለኝም። ይኸው እኔ ያልኩት ይኸውልሽ። ምንም እውነቴ ነው፣ ምንም ልትገብኝ አልችልሽ። ደግሞ እኔ መልካም ሴት በሆንልን ኖር እህቴ ጋር አትሄድም ነበር። በፍጹም አልሄድም ነበር። ምንድን ነው የሰራሽው? ምንድን ነው ያደረግሽው?